Mm-hmm. Uh -huh. በቅዱስ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁና የተከበራችሁ በእግዚአብሔር ጸጋ በእግዚአብሔር ምህረት ከእኛ ጋራ ይህንን የትምህርት ሃይማኖት መርሃ ግብር የምትሳተፉ በያላችሁበት ጸጋና ሰላም ከእናንተ ጋር ይሁን እያልኩ እንደ እግዚአብሔር ጸጋ የእግዚአብሔር ምህረት መጠን ካለፈው ትምህርታችን የሚቀጥለውን የትምህርት ሃይማኖት ክፍል እንማራለን እንደምታስታውሱት የትምህርት ሃይማኖት ሁለተኛ ክፍል የሆነውን የመጀመሪያ አንቀጽ የመጀመሪያ ሀረግ ባለፈው ሁለት ተከታታይ ጊዜያት ተምረናል በዚህኛው ክፍል ሶስት አንቀጾች አሉ አንቀጽ አምስት ሰባት በነዚህ ሶስት አንቀጾች ውስጥ እንዲሁ ወደ አስር ልንማረባቸው የሚገቡ ንዑሳን የሆኑ አንቀጾች ወይም ደግሞ ሀረጎች እናገኛለን ባለፈው በነበረን የትምህርት ጊዜ እኛን የሰው ልጆችን ለማዳን ወይም ስለ ሰዎች ስለመዳናችን ከሰማያት ወረደ በመንፈስ ቅዱስ ግብር ከቅዱስ ድንግል ማርያም ፈጽሞ ሰው ሆነ የሚለውን የአምስተኛ አንቀጽ የመጀመሪያ መስመር አንስተን በተለይ ስለኛ ስለሰዎች ሰዎች ስለ ከሰማይ ወረደ የሚለውን ስንመለከት የሰው ልጅ ደህንነት የሚያስፈልገው ችግር ውስጥ መገኘቱን አንቀጹ ያመለክታል እና ከዚህ እውነት በመነሳት ሰው ምን አይነት ውድቀት ምን አይነት ችግር ቢኖርበት ነው ከሱ ውጭ የሆነ ከምድር ያልሆነ ከሰማይ የሆነ መድኃኒት ወይ መፍትሄ ያስፈልገው የሚል መነሻ በማድረግ በዚህ መነሻነት በመጽሐፍ ቅዱስ ውስጥ የሰው ልጅ ውድቀት የመጀመሪያ ምዕራፍ ከተመዘገበበት ክፍል ከኦሪዘ ፍጥረት ምዕራፍ ሶስት በመነሳት የሰው ልጅ በኃጢአት ምክንያት እንዴት እንደወደቀና በጠላት ተንኮል ተታሎ ከእግዚአብሔር እንደተለየ አንስተናል እንግዲህ የመጀመሪያ ውድቀት መንፈሱ መውት መሆኑ ወይም መሞቱ ከእግዚአብሔር መለየቱ ነው ከዛ ባሻገር ራቁቱን ሆኖ ከጸጋ ስለተራቆተ ከእግዚአብሔር መሸሹን ወይም በእግዚአብሔር ፊት መቆም የሚችልበት አቅም ማጣቱን ነው የተመለከት ነው ከዛም ሲያልፍ ደግሞ ምድር ከእርሱ የተነሳ መረገሟን እና ሰው በተረገመች ምድር ላይ መኖር እንዲችል መገደዱን ነው ነው። ከዛም አዳም በድካምና እና በጥረት በምድሪቱ እንዲኖር እንደተፈረደበት ነው ያነሳ ነው ህዋንን ብትሆን በጭንቅ እንድትወልድ መጧም እንዲበረታ በእግዚአብሔር ቁጣ ወይም ፍርድ እንደደረሰባት ነው የምናየው ከዚያም ባሻገር ደግሞ አፈር ስለሆን ወደ አፈር ትመለሳለህ የሚል ፍርድ እንደተከናወነበት ምድሪቱም እንደ ድካሙ መጠን የማታፈራ የተረገመች ሆና ወደ መሰደዱን የደንገነት መባረሩን ደግሞ በመጨረሻ ተመልክተናል እግዚአብሔር አዳምን ከኤደንገነት ያባረረበትም ምክንያት ኦሪዘ ፍጥረት ምዕራፍ 3 ከቁጥር 23 ጀምሮ ያለውን ስናነብ እንደምናየው ወደ እርሷ እንዳይመለስና ከህይወት ዛፍ በመቅጠፍ እንዳይበላ መሆኑ ተመዝግቧል ያም ማለት በወደቀና በተዋረደ ማንነት ዘላለማዊ ሆኖ እንዳይቀጥል ወይም አሁን እኛ ያለንበት አይነት ህይወት ኖሮት ግን የማይሞት ሆኖ ሞት የቀረለት ሆኖ በዚህ በተጎሳቆለ ከእግዚአብሔር ጋር ቀጥተኛ ግንኙነት ማድረግ በማይችልበት ከዛም ባሻገር ደግሞ ልዩ ልዩ አይነት ውጣውረድ በሞላበት የዓለም ስርዓት ግን ሞት ብቻ ቀርቶ ሰው ለዘላለም መኖር እንዳይችል እግዚአብሔር በፍቅር ጣልቃ እንደገባ ደግሞ ተመልክተናል እንግዲህ ሰው የምድሪቱ ገዢ ሆኖ የተፈጠረ ትልቅ ፍጥረት ነው የሆነ ሆኖ ግን ከታሰበለት ከፍታ ተፈጥፍጦ ወድቆ ስለተገኘ የሰው ውድቀት ደግሞ ምድሪቱንም ጭምር ስላጎሳቆለ የሰው ልጅ መጎብኘት ያስፈልገዋል በሰው ልጅ መጎብኘትም ውስጥ ደግሞ ፍጥረት ይታደሳል ፍጥረት ይጠቀማል ከዚህ የተነሳ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ መጠበቅ በመጠበቅ እንደተገለጠም አይተናል ሮሚ ምዕራፍ 8 ከቁጥር 18 ጀምሮ እስከ 23 ያለውን ስንመለከት ፍጥረት እንዴት በምጥ እንዳለና ሰውም ራሱ የመንፈስ በኩራት ያለው በመንፈሱ ድኖ ህይወት አግኝቶ በክርስቶስ ግን ካለበት የዓለም ስርዓት እና ካለበት የስጋ ድካም የተነሳ የሰውነቱን ቤዛነት እየጠበቀ በመቃተት እንደሚኖር አይተናል እንግዲህ በዚህ ባሳለፍነው ከዚህ በፊት በነበረው መርሃ ግብር ጠቅለል ባለመልኩ ያየነው እርዳታ የሚያስፈልገው ሰው እገዛ የሚያስፈልገው ያውም ከምድር እገዛ ሊያገኝ የማይችል ከአርያም ወይም ከእግዚአብሔር የሚመጣ መፍትሄ የሚያስፈልገው ሆኖ መገኘቱን ነው ያየ ነው ስለዚህ አንቀጹም የሚነግረን ስለኛ ስለ ሰዎች እኛን ስለ ማዳን ወይም ስለ መዳናችን ከሰማያት ወረደ ነው የሚለው እንግዲህ ከሰማይ የሆነ መፍትሄ ካስፈለገን ከዛ ውጪ በወደቀበት ዓለም ስርዓት ወይም ከእግዚአብሔር ውጪ በሆነ ሁኔታ ሰው የሚድንበት የሚያርፍበት አንዳጭ አቋራጭም አማራጭም ስላልነበረ እግዚአብሔር የገዛ ቀኙን እንደዘረጋ እርሱም ጌታ ኢየሱስ ክርስቶስ እንደሆነ ባለፈው ከነበረን ትምህርት ይህንን አበክረን አስምረናል ከዚህ በኋላ በተያያዥነት እንደው መጎብኘት ያለበትን የሰው ህይወት በተመለከተ እንደው ተጨማሪ ገዛ ሊያደርግልን ወይም ደግሞ የእግዚአብሔርን የማዳን ስራ በትኩረት ክብር በመስጠት መቀበል እንድንችል ያግዙናል ብዬ የማምንባቸውን በዚያው በዘፍጥረት መጽሐፍ ውስጥ የሚስተዋሉ የሰው ልጅ የውድቀት ገጽታዎችን በዛሬው መርሃ ግብራችን እናያለን እንግዲህ ስለ መዳናችን ስለ እኛ ስለ ሰው ልጆች ደህንነት ከሰማያት መድኃኒት የሆነ ጌታ እንዲመጣ ማስፈለጉን ነው እንግዲህ በዚህ ትምህርታችን አሁንም ደግመን የምናሰምርበት ስለዚህ ሰው የእግዚአብሔር እርዳታ እንዲያስፈልገው ሆኖ ከጽድቅ ነፃ ሆኗል ከዛም ባሻገር የኃጢአት ባሪያ ሆኗል በዚህ በሮሜ ምዕራፍ ስድስት ቁጥር ሀያ ላይ በኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ ይለ በኃጢአት ባሪያዎች ሳላችሁ ወይም ኃጢአት እናንተን በሚገዛበት ጊዜ ጽድቅ ከሚባለው ነገር ባዶ ወይም ደግሞ ነፃ ወይም ደግሞ ጽድቅ አልባ ነበራችሁ ነው የሚለው ስለዚህ ምን ማለት ነው በሰው ልጅ ማንነት ውስጥ ጽድቅ ጨርሶ እስካይገኝ ወይም እስካይታይ ድረስ ማለትም ጨርሶ ነፃ ከጽድቅ ባዶ ጽድቅ የሌለበት ሆኖ እስኪገኝ ድረስ ሰው ባዶ ሆኖ ወይም ወድቁና ተዋርዶ መገኘቱን ነው የምናስተውለው ለዚህ ነው የእግዚአብሔር እርዳታ ያስፈልገዋል የምንለው እንግዲህ ከአዳም ውድቀት ጀምሮ ነው በአጠቃላይ ሰው ልጅ የወደቀውና የተዋረደው በአንዱ በአዳም አለመታዘዝ ሀጢያት ወደ ሰው ሀጢያትን ተከትሎ ደግሞ ሞት ወደ ሰው ሁሉ እንደደረሰ ቅዱስ ጳውሎስ በሮሜ ምዕራፍ አምስት ከቁጥር 12 ጀምሮ በተናገረው ወይም በጻፈው መልእክት ውስጥ እናስተውላለን ያ ማለት በአዳም ተከስቶ ወይም ደግሞ በአዳም ህይወት ተገልጦ የታየው አለመታዘዝ ወይም አመፃ ወይም ጽድቅ አልባ መሆን እዛው አልቆመም የአዳም ችግር የህዋን ስህተት ብቻ ሆኖ አልቀረም ቃሉ እንደሚናገረው ከጽድቅ ነፃ ነው የሆነው የሰው ዘር እንዳለ ሰው ነው የወደቀው ከዚህ የተነሳ እንግዲህ ዘፍጥረት ምዕራፍ ሶስት ላይ ሰው የደንገነት መባረሩን እንመለከታለን ወደ ምዕራፍ አራት ደግሞ ስንመጣ የሰው ልጅ ኃጢአት ዘፍጥረት ምዕራፍ ሶስት ላይ ከታየው እጅግ በጣም ከፍ ብሎ መገኘቱን ደግሞ እንመለከታለን እንግዲህ የዘፍጥረት ምዕራፍ አራትን መጽሐፍ ስንመለከት በመጀመሪያ የምናገኘው የተለያየ የስራ መስክ የነበራቸውን የአዳም ልጆች የሆኑ ሁለት ወንድማማቾችን ነው አቤልና ቃኤልን እንግዲህ እነዚህ ሁለት ወንድማማች በእግዚአብሔር ፊት መስዋይት ለማቅረብ መነሳታቸውን ወይም ወደ እግዚአብሔር መቃረቢያ ይዘው ለመጠጋት ሙከራ ማድረጋቸውን ነው የምናስተውለው ቃሉ እንደሚል አቤል በእግዚአብሔር ፊት ተቀባይነት አግኝቷል ያቀረበው መስዋይትም እንዲሁ እግዚአብሔር ወደ አቤልና ወደ መስዋይቱ ተመልክቷል ወደ ቃኤልና ወደ መስዋይቱ አልተመለከተም ይሄ ምክንያት ሆኖ ወንድሙ በቅናት መንደድ ጀመረ ከቅናት የተነሳ ገጹ ወይም ፊቱ ጠቆረ እግዚአብሔር የቃኤልን እንዲመሆን ስላየ አቤል ከመገደሉ በፊት ጣልቃ ገባ ለምን ፊትህ ጠቆረ መልካሙን ብታደርግ ወይም ብታሰብ ፊትህ ይበራ አልነበረምን በማለት የፊቱ ብርሃን በልቡ ያለው ሀሳብ ውጤት እንደሆነ ተናገረው ግን ያው ሰው ሁልጊዜ ለሚናገረው ቢ በማለት ዋጋ ይከፍላል ሰው ከውድቀት በፊት እግዚአብሔር ቢሰማ መልካም ነበር እግዚአብሔር በባህሪው ሁልጊዜም ቢሆን አድፍጦ የሰዎችን ድካም እና ውድቀት የማይመለከት አምላክ ነው ወይም ደግሞ እንዲህ ባለ ሁኔታ ጠብቆ አገኘው ብሎ የማይቀጣ የእሱን ጽድቅ ለማሳየት ሰው እስኪዋረድ የማይጠብቅ ጌታ ነው ሙሉን የመጽሐፍ ቅዱስ እውነት ስንመለከት ይህንን የእግዚአብሔር ባህሪ እናያለን አዳም ከመውደቁ በፊት እግዚአብሔር አስጠንቅቆታል ይህም በበላህ ጊዜ ትሞታለህ ብሎታል ይህንን ብላ ይህን አትብላ ብሎታል ቃኤልም አቤልን ከመግደሉ በፊት እግዚአብሔር ተናግሯል የሰዶም ሰዎች ከመጥፋታቸው በፊት እግዚአብሔር ተናግሯል በኖህ ዘመን የነበሩት ሰዎች ከመጥፋታቸው በፊት ሆን ምስክር በማድረግ እግዚአብሔር ህዝቡን ለመርዳት በሚያስችል ሁኔታ ምስክር በማቆም እግዚአብሔር ሰርቷል በየትኛውም ብሉይም ሆነ በሀዲስ ኪዳን ቅዱሳት መጽሐፍትን ስንመለከት እንደምናየው እግዚአብሔር እንዲ አይነት አምላክ ነው ግን አለመታመኑ አለመደመጡ እግዚአብሔር ተሰሚነት አለማግኘቱ ያው እየሰማ የማይሰማውን የሰው ዘር ለዘመናት ዋጋ ሲያስከፍለው ይኖራል ዛሬም ቢሆን የሰው ልጅ እድል ፈንታ እንዲሁ እግዚአብሔርን በመስማትና በአለመስማት የሚወሰን መሆኑ መረሳት የለበትም ለማንኛውም ወደዚህ ምዕራፍ የወሰደኝ ኃጢአት በእጥፍ ማደጉን ማስታወሴ ነው አዳም በእንዲህ አይነት ሁኔታ ቢወድቅም ልጆቹ ግን ያው እንደ አባታቸው እንደ አዳም የዛፍሬ ፍሬ ወይም የሚበላ ነገር አይደለም የቆረጡት ቃኤል የገዛ ወንድሙን በመግደል ኃጢአቱን ከፍ አደረገው እንግዲህ ሰው ኃጢአተኛ መሆኑ የበለጠ የእግዚአብሔርን ፈቃድ የሚጋፋ መሆኑ በኃጢአት ወጥመድ ውስጥ መገኘቱን በደንብ የሚያጎላ ውድቀት ነው እንግዲህ በዘፍጥረት መጽሐፍ ከአዳም ውድቀት ማግስት ጀምሮ ወይም በሚቀጥሉት በዚያው ተከታይ ትውልዶች ውስጥ የምናየው ከዛ ሲቀጥል በጣም በሚገርም ሁኔታ በዚሁ ምዕራፍ ቀጣይ አንቀጽ የመጨረሻዎቹ ቁጥሮችም ውስጥ ይሄንኑ ነገር እናስተውላለን ወንድሙን በገደለበት ስፍራ መኖር ያልቻለው የህሊና ወቀሳ ያስጨነቀው ቃኤል ያንን ስፍራ ለቆ በመሄድ ልጅ ወልዷል እና የቃኤል ስድስተኛ ትውልድ ወይም የአዳም ሰባተኛ የሚሆነው ላሜ የሚባል ሰው ሁለት ሚስቶች እንደነበሩት ከዛም ባሻገር እሱም እንደ አባቱ ወይም እንደ ሩቅ ጊዜ ቅድማያቱ እንደ ቃኤል የሰው ህይወት በመቅጠፍ በነፍሰ ገዳይነት እንዲሁ መመዝገቡን እዛው ምዕራፍ ላይ እንመለከታለን በጣም እና የሚገርመው ነገር በዚህ የመጽሐፍ ቅዱስ ክፍል ውስጥ እንደምናስተውለው ላሜህ ከገደለ በኋላ ቀጥታ ወደ ሚስቶቹ ነው የመጣው ሁለቱን ሚስቶች ጠርቶ በፊት ለፊቱ በማስቀመጥ ለነዚህ ሁለት ሴቶች ሲናገር የምንሰማው ነገር በጣም የሚገርሙ ሁለት ነገሮችን ያሳየናል አንደኛው ነፍሰ ገዳይነት እንደቀጠለ እንዳደገም ጭምር እናያለን ሁለተኛ ለእግዚአብሔር ፍርድ እና ለእግዚአብሔር ዳኝነት ምላሽ የማይሰጥና በእግዚአብሔር ዋስትና እንኳ የሚያላግጥ የሚያሾፍ ወንጀለኛ መገኘቱን ነው የሚያሳየው ላሜህ ከገደለ በኋላ ሚስቶቹን ጠርቶ በፊት ለፊቱ በማኖር ያቆሰለኝን ወይም ደግሞ የጎዳኝን ገደልኩት በማለት በጀብደኝነት ነፍሰ ገዳይ መሆኑን ተናገረ ያብቻም ሳይሆን ቃኤልን የገደለ ሰባት ጊዜ እግዚአብሔር ይበቀልለታል ደግሞ ላሜህን የገደለ ሰባ ሰባት ጊዜ በማለት ዘበት አይሉት ለበጣይ አይሉት በእግዚአብሔር መመካት አይሉት የእግዚአብሔርን ምህረት በስተሳሳተ መንገድ መረዳት ይሉት ግራ የገባው ግን አመፃውን ከፍ እንዳደረገው የሚያሳይ ንግግር ነው በላሜ አንደበት ሲነገር የምንሰማው እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ 18 ከቁጥር 21 ጀምሮ ተጽፎ በምናየው ክፍል ጌታ ስለ ምህረት ይናገራል ያስተምራል እና ባልንጀራህ ቢበድልህ መጀመሪያ አንተ ውቀሰው ወይም ምከረው ከዚያ ደግሞ አልሰማ ካለ ሁለት ሆናችሁ ውቀሱት እናንተን የማይሰማ ከሆነ ለቤተ ክርስቲያን ተናገር ቤተ ክርስቲያንን የማይሰማ ከሆነ ደግሞ እንደ አረመኔና እንደ ቀራጭ ይሁንልህ በማለት ሰው በእንዲህ አይነት እግስት መኖር እንዳለበት ሲያስተምር ቅዱስ ጴጥሮስ ዝም ብሎ ይሰማው ነበረ እና የተሻለ መናገሩ ይመስላል ጌታም ከተናገረው አንድ ክንድ ዘለግ ብሎ የተናገረን በሚመስል ሁኔታ ጌታ ሆይ እኔ ባልንጀራ የሚበድለኝ ሰባት ጊዜ ይቅርል በለው አለ እንግዲህ ሶስት የሚለው ነገር ያነሰበት ይመስላል በንግግሩ እና መጀመሪያ አንተ ከዛ ሁለቱ ናችሁ ከዛ ቤተክርስቲያን ከዛ በቃ አረመን እናቀራጭ ነው ለአንተ በቃ ተው እንደዛ ነው የሚለው ለእግዚአብሔር ዳኝነት መስጠትን ነው የሚያሳየው ግን ጴጥሮስ በችኮላ ሰባት ጊዜ ብሎ እንደው የተሻለ የተናገረ መሰለው ግን ጉዳዩ የቁጥር ጉዳይ ሳይሆን በእግዚአብሔር ፊት ምህረት ማድረግ ይሄን ያህል በሰፊ ልብ መከናወን እንዳለበት የሚያሳይ ትምህርት ነበር ግን የቁጥር ጉዳይ መሰለው እና ሰባት ጊዜ ይቅር ልበለው አለ ጌታ ኢየሱስ ክርስቶስ ሰባት ጊዜ ሰባ እንጂ ሰባት ጊዜ ብቻ አልልህም በማለት እጅን በአፍ ንግግር ተናገረ ይሄ የጌታ የኢየሱስ ክርስቶስ ንግግር ላሜህ ሰው ከገደለ በኋላ በሁለት ሚስቶቹ መካከል በመሆን ያቆሰለኝን ገደልኩት እግዚአብሔር ከቃኤል ይልቅ ይበቀልልኛል ቃኤልን የሚገድለውን ሰባት ጊዜ እግዚአብሔር እንደሚበቀልለት ተናግሮ በግንባሩ ላይ ምልክት አድርጎበታል እኔን ደግሞ የሚገድለውን እግዚአብሔር ሰባሰባት ጊዜ ይበቀለዋል በማለት እንደ ሹፈት በሚመስል ንግግር የተናገረው ንግግር አንጻራዊ ነገር ይመስላል ጌታ የተናገረው ሰባት ጊዜ ብቻ አይደለም ሰባት ጊዜ ሰባ እንጂ አለም። እንግዲህ ሰባት ጊዜ ሰባ ማለት አራት ዘጠና ጊዜ ማለት ነው እና ይህን ያህል ጊዜ ማን ማንን ይበድላል ማን ማንን ያሳዝናል ጉዳዩ እንደው ሰው መዝገብ ይዞ ሲበደል አንድ ሁለት ሶስት እያለ እንዲመዘግብ እና በደል ቆጣሪ በደል መዝጋቢ እርኩሰት የሚያሰላ የሚያውራርድ የሚያቀናነስ ማንነት ሰው እንዲኖረው አደለም ጌታ ኢየሱስ እንደዚህ የተናገረው ከዛ ባሻገርም እግዚአብሔር እጅግ የሚወደው እና በጣም በየዋህነትና በቅንነት ደግሞ የዕብራውያኑም ፀሐፊ የዕብራውያን 11 ላይ የአቤልን መስዋይት እንደ በማንሳት ባስተማረበት ክፍል አቤል ከቃኤል ይልቅ የሚበልጥን መስዋየት በእምነት ለእግዚአብሔር አቀረበ ነው የሚለው እና በጣም የእምነት ሰው ነው አቤል በቅንነት መስዋይቱን ማቅረቡ ነው የተጻፈው እና የሚበልጥን መስዋይት አቅርበው በዛ በተሻለው መስዋይት በኩል ወደ እግዚአብሔር ለመቅረብ መዘጋጀቱን ነው የሚያሳየው እና በዚህ እውነት ውስጥ የምናየውና የምናስተውለው ነገር አቤል በእግዚአብሔር ፊት ያለው ስፍራ በጣም የሚያሳዝን ነው በጣም የሚገርም ነው ያው ይቻለ መቼም ለእውነት የእግዚአብሔር ለሆነው ነገር የማይሆን ማንነት ያላት እርጉም ምድር እንደሆነች ያው ከሰው የተነሳ መረገሟን ከዚህ በፊት ስላነሳን በቀላሉ እንረደዋለን ይህን ሀሳብ ያው አቤልን መግደሏ ከዛም ባሻገር ያ ግፍና መፃዋ እስከ ኢየሱስ ክርስቶስ መድረሱ በዘመናት ሁሉ እንደዚህ አይነት ግፍ በምድሪቱ እንደሚሆን ሌላው ቀርቶ በቤተ መቅደስ በአገልግሎት ላይ የተሰዉ የተገደሉ ሰዎች በታሪክ ውስጥ ቀላል እንዳልሆኑ ቅዱሳት መጽሐፍት ያሳያል የበራኬው ልጅ ዘካርያስንም እንዲሁ ማስታወስ ይቻላል እና ምድሪቱ ለቅን ለሆነው ነገር ጽድቅ ለሆነው ነገር መልካም ለሆነው ነገር እንዳትሆኑና ተበላሽታለች እና ሰው በዚች የተረገመች ምድር ላይ የእርግማን ፍሬ የሆነውን የሚበላም ሆኗል መቼም እሾህና ሜኬላ ታብቅልብህ ማለት በቁሙ ይሄ ስንሄድ እግራችንን ሊወጋ የሚችል በጫማ የምንረግጠው ወይም ሰብስበን በእሳት የምናቃጥለው እሾህ ማለት ብቻ አይደለም በአጠቃላይ ለሰው ስጋዊና መንፈሳዊ ህይወትና ኑሮ ነው ወይም ሰው ከተፈጠረበት ክብር አንጻር ለሰው የማይሆነው ነገር ጠቅላላ እንደ ሾህና እንደ አሜኬላ ሊቆጠር የሚችል ነው ለማንኛውም እግዚአብሔር የአቤል ጉዳይ ይገደዋል እንኳን የአቤል በዘመናት ሁሉ በግፍ የፈሰሰው የሰው ደም ጉዳይ በፊቱ ነው ያለው በዚህ በዮሐንስ ራእይ ምዕራፍ ስድስት ላይ አምስተኛው ማህተም በሚፈታበት ጊዜ ከመሰውያው በታች በመሆን በግፍ የተገደሉ የቅዱሳን ሰዎች ነፍሳት በእግዚአብሔር ፊት ለምንድነው ማትበቀለው ምድሪቱን ለምንድነው ዝም ያልካት እስከ መቼ ነው ደማችን ፈሶ እስከ መቼ የሚል ጥያቄ እንደሚጠይቁና ያው እንደነሱ ተገድለው የሚደመሩ ሰዎች እስኪደመሩ ወይም እስኪጨመሩ ድረስ ጥቂት ጊዜ ቆዩ ተብሎላቸው ወይም ተብለው ነጭ ለብሰው በዛ እንዲቆዩ መደረጋቸውን ይናገራል እንደምሳሌ ነው ይህን ታሪክ የማነሳው በቀጥታ ከዚህ ጋር ላይገናኝ ይችላል የሆነ ሆኖ ብዙ ንጹሐንን ደም የምጠጣናት ምድሪቱ በዘመናት ሁሉ ግፍ ያለባት ናት ምድሪቱ የብዙ ንጹሐን ሰዎችን ደም የጠጣች አለምናት አለማችን ከዚህ የተነሳ እሾህና አሜኬላ እንደተባለው ሁሉ ነገሯ ለሰው በሚመጥን ክብር መጠን እንዳልሆነ እናያለን የሆነ ሆኖ በዚህ ቅዱስ አምላክ ፊት የአቤልም ሆነ እንደ አቤል ያሉ በዘመናት ሁሉ በግፍ ህይወታቸውን ያጡ የሰው ልጆች ህይወት ሁሉ በእግዚአብሔር ፊት ምላሽ አለው እግዚአብሔር እየተንቀጠቀጠ ስህተቱ እንደታወቀበት ተሰምቶት እየራደ የነበረውን ቃኤልን በምረት ተቀብሎ አንተን የሚገድለውን ሰባት ጊዜ ይበቀላለው ሲለው ግድያውን እያጸደቀለት አደለም አመፃውን እያጸደቀለት አደለም በሌላ ቋንቋ ዳኝነት የሱ ስለሆነ በዘዳግም 32 ቁጥር አምስት ላይ በቀል የኔ ነው በማለት እግዚአብሔር እንደተናገረው በቀል የራሱ እግዚአብሔር ስለሆነ በፍጹም ሰው ቢቀጣ እንኳን እንደ እግዚአብሔር ሊቀጣ አይችልም ሰው ምንድ ነው ማድረግ የሚችለው የጎዳውን ለመበቀል ቢወጣ በእሳት ለማቃጠል ገድሎ ለመጎተት በጫጭቆ ለመጣል በአውሬ ለማስበላት በስለት ለመክተፍ በጥይት አረር ለማንደድ በቦምብ ለመበጫጨቅ ቢወጣ ሰው ሰው ማድረግ የሚችለው ይህም ብቻ ነው ይሄ ቀላል ነው ወይ ትሉ የሆነ አዎ በጣም ቀላል ነው ምክንያቱም የሰው ልጅ ነፍስ ከስጋው በተለየበት ቅጽበት ያንቀላፋል ምኑንም ላይሰማ ያንቀላፋል በስጋው ላይ የሚደረገውን ነገር ሁሉ ላይሰማ በምድር ላይ የሚደረገውን ነገር ሁሉ ላያዳምጥ ያ ስሜት ላይገባው ያንቀላፋል ያርፋል ማለት ነው ከስቃይ ሁሉ ነገር ግን ጌታ ኢየሱስ ራሱ ስጋችሁን ሊገድሉ የሚችሉ ሰዎችን አትፍሩ ሉቃስ 13 ላይ እኔ የምትፈሩትን አሳያችኋለሁ ነፍስንም ስጋንም ሊገድል የሚችል ከገደለም በኋላ ወደ ገሃነ መእሳት ሊያወርድ የሚችለውን ፍርሁት ነው ያለው የሚፈራ አለ ይህንን ሰነፎች ያደርጉታል ይህንን በቀለኞች ያደርጉታል ይህንን ተራ ቅናተኞች ያደርጉታል ይህንን ያለ አመክንዮ ወይም ያለ ምክንያት በደመ ወንጀል ሊሰሩ የሚችሉ ያደርጉታል ይህንን አውሬና ሌሎች እንስሳትም ያደርጉታል የሰው ልጅ እንዲገዛቸው በተፈጠሩ ከእርሱ በታች በሆኑ ነገሮች ጭምር የሚጎዳ ሆኗል ይህንን የተለያዩ አራዊት ጭምር በሰው ላይ ላያደርሱት ይችላሉ ነፍስንም ስጋንም ከገደለ በኋላ በሲኦል ማኖር የሚችል የመጨረሻውን ፍርድ መፍረድ የሚችል ሞቼ እገላገለዋለው ማንም በማይልበት ቅጣት የዘላ ዓለም በሆነ ስቃይ ማንም በማይታደግበት ማንም ጣልቃ በማይገባበት ፍርድ ሊዳኝ የሚችል እግዚአብሔር የሚፈራ አምላክ ነው ቃኤልን ሰባት ጊዜ አንተን የሚገድለውን እበቀልልሃለሁ ማለት ያደረግከውን ነገር ተቀባይነት አለው በእኔ ዘንድ አልተሰማኝም ማለቱ አይደለም ከመግደሉ በፊት እኮ ተናግሮታል አጣያት በፊት ታደባለች አንተ ግንገስባት ገስባት አትንገስብ በፊት አድብታለች ብሎታል ደግሞ የተገደለው ቃይል አይደለም አቤል ነው እንደ ሰው እንኳ ብናይ በቅንነት የተመሰከረለት ሰው ነው የተገደለው እግዚአብሔር የአቤልን ደም ጉዳይ ዝም ብሎ ይተዋዋል ማለት አይደለም የሆነ ሆኖ ዳኝነት የሱ ስለሆነ አንተን የሚገድለውን ሰባት እጥፍ በቀለዋለሁ ማለት አንተ ስለገደልክ አንተን የመግደል መብት እነርሱ የላቸውም ማለት እንጂ አንተ ያደረከው ልክ ነው ማለት አይደለም በደንብ ነው ይሄ መስተዋል ያለበት በቀል የኔ ነው እኔ ብድራትን እመልሳለሁ ያለውን እናውቃለን ነው ያለው ቅዱስ ጳውሎስም በሮሜ ምዕራፍ 12 ቁጥር 19 ላይ ተወዳጆች ሆይ እራሳችሁ አትበቀሉ በእቀል የኔ ነው እኔ ብድራትን መልሳለሁ ያለውን አስቡ ወይም አስታውሶ ነው የሚለው እንደገናም በዕብራውያን ምዕራፍ 10 ቁጥር ሰላሳ ላይ በቀል የኔ ነው እኔ ብድራትን እመልሳለሁ ያለውን እናውቃለን በማለት በወንጌል ምክንያት መከከራ ውስጥ ያሉ የክርስቶስ ደቀ መዛሙርትን በመከረበትና ታላቅ ብድራት ያለውን ድፍረታችሁን አትተው ብሎ ወደ ኋላ እንዳያፈገፍጉ በወንጌል ምክንያት የሚደርስባቸውን የትኛውን መከራ በጽድቅ እንዲቀበሉ በመከረበት ክፍል እንዳስታወቀው እግዚአብሔር የበቀል አምላክ ነው ወገኖች እግዚአብሔር ፍቅር ብቻ አይደለም የመጨረሻው የፍትህ አካል ከሰው መረጃ ሰብስቦ ለፍርድ ለፍትሐዊነት የሚያግዘውን አንዳንድ እገዛ ሰብስቦ ወደ ፍርድ የሚያመጣ አይደለም ማንም አማካሪ አያስፈልገውም እግዚአብሔር አይኖቹ ብርሃን ናቸው ጨለማ በርሱ ዘንድ አይጨልምም። ለእያንዳንዱ ምላሽ አለው የሆነ ሆኖ በዚህ ክፍል ውስጥ መታየትና ማሳየት የፈለግኩት ነገር ምንድን ነው ኃጢአት ምን ያህል ከፍ እያለ እያደገ እየገዘፈ መምጣቱንና ሰው በዚህ ውድቀት እየዘቀጠ በብዙ ነገር ለእግዚአብሔር ወደማይሆንበት ጨለማ መውደቁን ነው የምናየው እና ላሜህ ከቃኤል ሚልቅ ከፍቶ መገኘቱ ያቆሰለኝን ገደልኩት እግዚአብሔር ይበቀልልኛል ያውም እንደ ቃኤል ሰባት ጊዜ ሳይሆን እኔን የሚገድለውን ሰባ ሰባት ጊዜ እግዚአብሔር ይቀጣልኛል ብሎ ማላገጡ እግዚአብሔር ይበቀልልኛል በሚል ዘበት በሚመስል ማላገጥ እርምጃ እየወሰዱ ከበቀለኛ ጋራ ከገዳይ ጋራ ከነፍሰ ገዳይ ጋራ እግዚአብሔር የተባበረን ያህል ሰው እንዲያስብ የሚያስችል ነገር አይደለም ለማንኛውም ይሄ ውድቀት የሆነውን ነገር ነው የሚያሳየው እንደ ወግረ መንገድ አንድ ነገር ወደ ህሊናዬ መጣ ታስታውሳላችሁ ብዙ ሩቅ አይደለም ጊዜው በቅርቡ በአሜሪካን ሀገር ጆርጅ በአንድ ዘረኛ ነጭ መገደሉን ያለ ሚዲያ በጣም ያራግበው ስለነበር ብዙዎቻችሁ ይሄንን የምታውቁ ይመስለኛል እና ያን ሰሞን እኔ ራሴ ወሬውን ከሰማውበት ጊዜ አንስቶ በቃ ማታ ማታ ወደ ቤት ስገባ ቴሌቪዥን ላይ ማፍጠጥ ሆነ ስራዬ እና በተለይ ሲኤንኤን ጉዳዩን በጣም ያራግበው ስለነበር ቢቢሲንም ሲኤንኤንንም ወዲያ አውዲ የተለያዩ ቻናሎችን እያገላበጥኩ በጉዳዩ ዙሪያ በጣም በቃ አይምሮ ኦብሰስ በቃ ተይዞ በጣም የተወሰኑ ቀናት ያንን እከታተል ነበር በተለይ ሁለት ሶስት ቀን አይምሮ በጣም በቃ በሐዘን ተመጥቶ ነበር መጀመሪያ ያንን ነገር እንደተመለከትኩ በጣም ጥልቅ የሆነ ሐዘን የተሰማኝ ብቻ አለቀስኩ በጣም አዘንኩ በጣም የምቀርበው ወንድሜ የተጨፈለቀ ያህል ተሰማኝ ከዛ በኋላ ጥቁርና ነጭ የሚለውን ነገር ማሰብ ጀመርኩ በታሪክ ውስጥ የማውቃቸውን ነገሮች ለማስታወስ ሞከርኩ የዴሞክራሲ ቁንጮ በጣም የስልጣኔ ማማ በጣም ብዙ እንደው ነገር የሚባልላቸው ሀገር ሰዎች አልፈው ከሀገራቸው በሌላው አለም ብዙ ነገር ያደርጋሉ የሚባሉ ሰዎች እንዴት እንደዚህ አይነት የዘቀጠ ነገር ውስጥ ይገባሉ እያልኩ ይሄንኑ አሰላስዬ ብዙ ሳልቆይ እንደገና ሌላ ከተማ አንድ ሰው እንዲሁ በሁለት ነጮች ሲገደላየው ይሄም በሁለት ሳምንት ምናልባትም ቢገፋ በሶስት ሳምንት ልዩነት ውስጥ የሆነ ነው ከሁለት ሳምንት የሚያልፍ አይመስለኝም ሌላ ሰው ተገደለ እና ሳላውቀው እኔ በቃ ወደዚህኛው ሳይድ እኔና እኔን የመሳሰሉት ወዳሉበት ሳይድ የቆሚኩ እስኪመስለኝ ድረስ ቁጭት በውስጥ የገባ ስለ ጥቁሩ እንደው መብትና ከዛ ጋር ስለተያያዘው ነገር ውስጤ በጣም እያሰላሰለ እንደው ብዙ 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 ማሰብ ጀመርኩ እና ቁጭቴና ውስጤ ያለው ነገር በጣም ነው ሲገርመኝ የነበረው ራሴን ታዘብኩት በእውነት በጣም ታዘብኩት በቃ የእግዚአብሔርን ፍርድ ተመኘው እንዲህ በቃ እንዲህ አስጨንቆ ነፍሱ እስክትወጣ ድረስ ከስምንት ደቂቃ በላይ አንቆ ሲገድለው ለምን እግዚአብሔር ከላይ የሆነ ነገር አላወረደም እኔ እዛ ቦታ ላይ ቆም ኖሮ ምንድ ማረገው አንድ አበሻ ቢቆም ኖሮ ምንድ የሚያደረገው እነዚህ አይነት ስሜቶች በውስጥ ይመላለሱ ነበር እና ከተወሰነ ጊዜ በኋላ ግን እግዚአብሔር ረዳኝ እና አንድ ነገር ወደ አይምሮ የመጣ እንዴት ነው ማሰብ ያለብኝ ማለት አንድ ነጭ አንድ ጥቁርን ገደለ ነው ወይ ማለት ያለብኝ በእውነት እግዚአብሔር ማወቅ ረፍት ነው እግዚአብሔር ማወቅ ጻድቁን ማወቅ ማስተዋል ነው እግዚአብሔር የእውቀቱን ሽታ በየስፍራ ሁሉ ላለን ሰዎች ያብራለን በእውነት ሚዛናዊ እንድንሆን ስሜታዊ እንዳንሆን እንድናስተውል ምክንያታዊ እንድንሆን ግብታውያን እንዳንሆን በጣም ልባችንን የሚገዛ እውነት አለ በእግዚአብሔር ቃል በኋላ እንደ ባላ ይምሮ ተቀምጬ በደንብ ሳስብበት ጆርጅን ከገደለው ሰው ተሻግሬ እኔም በታሪክ ውስጥ በራሴም ህይወት ከማውቀው ነገር አልፌ እዛ ዘፍጥረት ላይ ነው ሄድኩት እና ይሄኛው ነጭና ጥቁር የሚል መለያ አለው ዘረኝነት የሚል ስም ቃሉ በእርግጥ የሚመጥ ነው አይደለም ይሄንን ብዙዎቻችሁ የምትረዱ ይመስለኛል ምክንያቱም ዘር የሚለው ቋንቋ ለሰው መቀጸል የለበትም ለምዶብን ነው የምንቀጽለው ምክንያቱም የሰው ዘር አንድ ነው ስለ ዘር ስናወራ ሰው ምንጩ አንድ ነው ይሄንን ሁሉም የሚስማማበት ይመስለኛል ከፍልስፍና ውጪ በተለይ ሃይማኖት አለኝ የሚለው አለም መሰረቱን መጽሐፍ ቅዱስ የሚያደርግ ሌላ መጽሐፍ ሰው አንድ እንደሆነ ምንጩ ይናገራል ሌላው ቀርቶ ይሄ በእግዚአብሔር ህልውና እንኳ የማያምኑ የተለያዩ ቅሬታ አካሎችን በመመርመር የሰው ዘር ምንጭ የሆነውን ነገር እንኳ ለማየት ጥረት የሚያደርጉ ሰዎች እግዚአብሔርን በፈጣሪነቱ ለመቀበል ይክበዳቸው እንጂ የሰው ልጅ ዘር ምንጭ የሆነ ነገር እንደሆነ አንድ እንደሆነ ወደሚታመንበት ደረጃ ያጋደለ ነው ሳይንሱ እንኳ እና ዘርን በተመለከተ የሰው ዘር ሁሉ ተመሳሳይ ነው ይሄ ይታወቃል ምክንያቱም ይህን በምሳሌ ለማስረዳት ለምሳሌ ስለ ዘር ስናወራ አሁን የተለያዩ አዝርእቶችን ብንመለከት በቆሎ ባቄላ ስንዴ ወይም ሌሎች ነገሮች በቃ በማንነታቸው የተለያየ ዘር ዘርን ያላቸው ወደ ወፎች ስንመጣ እዋፋት የተለያየ አይነት ዝርያዎች አሏቸው ወደ አራዊትም ስንመጣ የተለያየ አይነት ዝርያ አለ ወደ ሰው ስንመጣ ግን ሰው በቃ አንድ ነው ሰው በቃ ሰው ነው እና ዘር የሚለው ቋንቋ አይመጥ ነውም ግን ያው ዘረኝነት የሚለው ስለሚያግባባ እንደው ከዛ ጋር የተያዘውን ነገር አሰብኩት ከዛም አለፍኩ እና ብዙ ነገር ለማሰብ ሞከርኩ ግን እስኪ አዳምና ሔዋን የወለዷቸው የአንድ አባት የአንድ እናት ልጆች ወንድማማቾች ይህንን ከየትኛው ዘር ጋር ነው የምናያይዘው ከየት ነገር ጋር ነው የምናቧድ ነው ብለን ስናይ በእውነት እንደሱ ማሰብ አንችልም ይህንን የምናምን ከሆነ እንደሱ ማሰብ አንችልም የአንድ እናት የአንድ አባት ልጆች ናቸው የመጀመሪያው ሞት እንደውም በፍጥረት ታሪክ ውስጥ የተመዘገበው በእንስሳትም በአራዊትም አለም አይደለም ሰው ለመጀመሪያ ጊዜ የሞተው በአውሬም ተበልቶ አይደለም በገዛ ወንድሙ በእናት በአባቱ ልጅ ተጨፍልቆ የተገደለ ሰው ነው አቤል እሱን ሳነበው ልቤ ተረጋጋ ከዛም ባሻገር ወደ ሀገራችን መጣው በቅርብ ጊዜ በሆነው ነገር ሻሸመኔ ላይ የሆነውን ሰው ተዘቅዝቆ የተገደለበትን ታሪክ አየው ፈረንጅ ነው ወይ ያደረገው ያንን ከውጭ ሀገር የመጡ ሰዎች ናቸው ወይ ያንን ያደረጉት እሱን አሰብኩ ስለዚህ ነጭና ጥቁር ብሎ ከማሰብ በጣም ብዙ ነጫጮች አሉ በእውነት ለሰው ሰብአዊ መብት የሚታገሉ በነ ጆርጅ ሞት እንኳ ከጥቁሩ ባላነሰው ሁኔታ ለፍትህ ፊት ወጥተው ከፖሊስ ጋር ሲሟገቱ የምናያቸው ሰዎች አሉ በጣም ብዙ ጥቁሮች አሉ የተደረገባቸውን በደል ሁሉ በይቅርታ አልፈው አገራቸውን ከበቀል በጸዳ ሁኔታ በጽድቅ ለማሻገር የሞከሩ ስለዚህ በአንድ እናት ልጆች መካከል ልዩነት አለ እና እንዲህ አይነቱን ሆነ ይህንን የመሳሰሉ ችግሮችን ከማንነት ጋራ ከግሩፕ ጋራ ከማያያዝ ከሰው ልጅ ኢንዲቪዋል ከሆነ ማለት በግል እያንዳንዱ ሰው ካለበት ሁኔታ ጋራ ማገናኘት ተገቢ ነው አንድ እናት ልጆች ሆነው አንዱ በጣም ለሰው ሰብዊ መብት በጣም የሚታገል ሰዎችን ለመርዳት ጥረት የሚያደርግ የዋህ የሆነ ይሄ እኛ የምንለውን ይሄ በእኛ ቋንቋ ነው ማወራው ይሄ ዘር የምንለውም ነገር የቋንቋ ልዩነት ወይም ደግሞ ቡድንተኝነት ወይም ደግሞ ብሔርተኝነት ያል ነው አሁን የቋንቋ ጉዳይ አይደለም ይሄ መጥነው ላይ ዘር ምናምን የሚሉ የፊደላት ጨዋታዎቹን አውቃቸዋለሁ። እሱ እንዳታስቡ ስለሱም አይደለም እያወራሁ ያለው እየተናገርኩ ያለው እንዳጠቃላይ ሰው ወድቋል እንዳጠቃላይ ሰው ተዋርዷል የሰው ልጆችን ውድቀትና ውርደት ከዚህ ውጫዊ ከለር ወይም ቀለም ጋር ማገናኘትም ልክ አደለም ካደገበት ማህበረሰብና ቤተሰብም ጋር ማያያዝ ልክ አደለም ሰው በግሉ የተለየ ነገር አለ በጣም በጣም የሚገርሙ ብዙ አመፅ ባለባቸው መንደሮችና አካባቢዎች እንደው ሽፍቶች ናቸው ክፎች ናቸው በተባሉ ማህበረሰብ መካከል ያንን የሚፀየፍ ለሰው እጅግ በጣም የሚሰፈሰፍ ማንነት ያላቸው ሰዎች ይወጣሉ የዛ ነው ያህል ደግሞ በጣም ደጋግ ከሚባሉ ቤተሰቦች እና እንዲህ አይነት ነገር ከሚጸየፉ ወላጆች ልክ እንደ ቃኤል አይነት ሰዎችም ይወለዳሉ እንደዚህ አይነቱን ነገር እንደው በአጠቃላይ በእውነት ሚዛን መዝነን ይሄ ሳናቧድ ነው ያንን ለሆነ ነገር ሳንሰጥ ከሰው ልጅ ውድቀትና ከሰው ልጅ መነሳት ጋር ማያያዝ በጣም ጤናማነት ነው እግረ መንገዴ ይሄንን በእውነት መናገር እወዳለሁ ምክንያቱም ያለንባት ሀገር ሀገራችን ኢትዮጵያ በዚህ ጉዳይ በጣም የምትፈተንበት አሳዛኝ ሞቶችን የምታስመዘግብበት በቋንቋ በዘር በሃይማኖት በብዙ ነገር እንኳ አንድ ሆኖ የኖረ ሰው ደም እየተለቃለቀ እጅግ አሳዛኝ በሆነ ሁኔታ በሚያሳፍር ሁኔታ የወደቅንበት ዘመን ስለሆነ የለመመጻደቅ ይሄንን ልናስብ ይገባናል አለበዛ ከእግዚአብሔር ፍርድ አናመልጥም ተወደደም ተጠላም ጻድቅ ፈራጅ በሰማያት አለ የትም አንደርስም ለሌላው አደለም ለራሳችንም አንሆንም ጴጥሮስ ሰይፍ መዞ ማልኮስን ጆሮ ሲገነጥል ጌታ ኢየሱስ ክርስቶስ ሰይፍ የሚመዙ በሰይፍ ይጠፋል ሰይፍህን ወደ ተገባው መልስ ነው ያለው እና ሰይፈኞች ሰይፎቻችንን ወደ ሰገባው ልንመልስ ይገባል የሆኖ ሆኖ እንደ ትምህርት ሃይማኖት ትምህርት የሰዎችን ውድቀት የውድቀቱን ደረጃና እድገት አዳም አንድ ነገር አጥፍቶ ይውደቅ እንጂ ልጆቹ በአንድ ጥፋት አለመወሰናቸውን ነው የምናየው እንደውም ቅዱስ ጳውሎስ በሮሜ መልክቱ ጽፎ እንደምናነበው ስጦታው እንደ በደሉ መጠን አይደለም ስጦታው ከብዙ በደል ሰውን ለማጽደቅ መጣ ሲል የሰው ልጅ እዛ ላይ በተሰራው ስተት ብቻ አልቆመ እና በክፋት ወይም በአመፃ ወይም በርኩስ በሆነ ነገር እጅግ በጣም እየጠለቀና የሰው ውድቀት ፈርጀ ብዙ እየሆነ መምጣቱን ነው የምናየው ከዚህ የተነሳ በዘፍጥረት ምዕራፍ አምስ ቁጥር ሶስት ላይ ያለውን ስንመለከት አዳም በመልኩ እንደ ምሳሌው ሰውን ወለደ ይለናል ሌላ ልጅ እንደተወለደለት ሴት የሚባል ልጅ እንደተወለደለት በእርግጥ ይናገራል ማንሳት የፈለግሁት እንደ ምሳሌው የሚለውን ነው እግዚአብሔር በአርአያው እንደ ምሳሌው ነው ሰውን የፈጠረው ሰው ግን የወለደው እንደ እግዚአብሔር አምሳልና አርአያ ሳይሆን እንደ ራሱ ነው እንግዲህ እንደ እግዚአብሔር ተፈጥሮ የወደቀው ሰው እንደወደቀው ማንነቱ አይነት ሰው ነው መውለድ ይቻል እና በሰው ልጅ ታሪክ ውስጥ ይሄ የውድቀት ታሪክና ህይወት እንዲህ አይነት መልክ ይዞ ከአዳም ይልቅ ውድቀት እያደገ ከፍ እያለ መምጣቱን ነው የምናየው ወደዛ ፍጥረት ምዕራፍ ስድስት ስንመጣ ደግሞ ኃጢአት ከፍተኛውን ደረጃ እንደያዘ ይነግረናል በጣም ከፍ እንዳለ እና በጣም በሚግርም እና በሚያሳዝን ሁኔታ እግዚአብሔር በዘፍጥረት ምዕራፍ ስድስት ላይ የሰው ልጆችን ውድቀት በፍርድ ሊጎበኝ መነሳሳቱን ሲናገር እናየዋለን እና የሚያሳዝን ንግግር ይናገራል ራሱ እግዚአብሔር መንፈሴ በሰው ላይ ለዘላለም አይኖርም እርሱ ስጋ ነውና ዘመኖቹ መቶ ሀያ ይሆናሉ አለ ይላል በምድር ላይ ከአዳምም ይልቅ ረጅም ዘመን የኖረው ማቱሳላ ነው ማቱሳላ ወደ 969 ዓመት እንደኖረ ተመዝግቧል 969 ዓመት በምድር ላይ የመኖር አቅም የነበረው አዳምም እንዲሁ 30 ዓመት ነው የኖረው የብዙዎቹ ዓመት በጣም ይገርማል ልጆች የወለዱባቸው ዘመናት እና ቀናት ራሱ ተጽፏል እሱም ማንበብ እንችላለን ዘፍጥረት ምዕራፍ አምስትን ምራፍ ስድስትን ስንመለከት ይሄንን እናያለን ዘመናት የሰው እድሜ እጅግ በጣም ሰፊ ነበር በጣም የሚገርም ነበር ግን በጣም የሚያሳዝነውና የሚገርመው እግዚአብሔር በሰው እድሜ ላይ ጭምር ሳይፋ ነሳ እና በቃ ሰው ስጋ ብቻ ነው አለ ስጋ ብቻ ነው ሰው ጥሬ ስጋ እንዳለ እና መንፈሴ ከዚህ በኋላ በሰው ላይ አይኖርም አለ የእግዚአብሔር መንፈስ ከሰው ራቅ እና ያብቻም ሳይሆን በቃ ይሄ የስጋ የሚባለውም አካል ከዚህ በኋላ ዘመኑ ወይም እድሜው መቶ 20 መሆን አለበታል ከዚህ በኋላ መቶ 20 ነው ዘመኑ አለ እግዚአብሔር የሰውን እድሜ ቆረጠው እና በጣም ያሳዝናል ምዕራፍ ስድስት ቁጥር ሶስት ላይ የእግዚአብሔር መንፈስ በሰው ላይ ስለ አለመኖሩ ይናገራል የእድሜ ጣሪያውን እግዚአብሔር ሲወስን እናየዋለን ወደ መቶ ሀያ ዓመት ከዛ ባሻገር የሰው ክፋት እየባሰ እያደገ ሲመጣ ምዕራፍ ስድስት ቁጥር አምስትና ስድስት ማንበብ እንችላለን እግዚአብሔርም ሰውን በመፍጠሩ ተጸጸተ ይላል በመሰረቱ እግዚአብሔር በቃ ሰውን መፍጠር አልነበረብኝም ብሎ ይሄ አንዳንድ ጊዜ የሆነ ነገር አድርገን ባላደረግኩት ብለን እንደምንቆጨው አይነት መቆጨት ማለት አይደለም ጸጸት የሚለው ቃል እንደሱ ስለሆነ የሚገባል በጣም ብዙ ሰው እግዚአብሔር እንዴት ይጸጸታል እግዚአብሔር ፐርፌክት አደለም ወይ ምንም ችግር የሌለበት አምላክ አደለም ይላሉ እውነት ነው በመሰረቱ ተጸጸተ የሚለውን ቃል በመዝገበ ቃላት በደንብ ማየት ያስፈልጋል ጸጸት የሚለው ቃል ቁጭት ብቻ አደለም ሀዘንም ጭምር ነው ማዘን የሚል ትርጉም ነው ያለው እግዚአብሔር አዘነ ሰውን በመፍጠሩ አዘነ ሀዘን ገባው በቃ ባየለት ሰውን ሲፈጥር እግዚአብሔር በተመለከተለት ክብር ሰው ስላልተገኘ እግዚአብሔር እንዳዘነ ሀዘን እንደገባው ነው የሚያሳየው እንጂ እግዚአብሔር መፍጠር አልነበረብኝም ብሎ መቆጨቱን አደለም የሚያሳየው ተጸጸተ ከቁጭት ጋር መገናኘት የለበትም የሆነ ሆኖ የሰው ልጅ ጨርሶ ወድቆ መገኘቱን ከታናሹ ጀምሮ ከታላቁ ድረስ የሰው ህይወትና ማንነት ተበላሽቶ መገኘቱን ያየው እግዚአብሔር ዘፍጥረት ምዕራፍ 6 ከቁጥር 8 አንስቶ እስከ ምዕራፍ 8ምንት ቁጥር 22 ድረስ ማየት ይቻላል በኖህ ዘመን ማለት ነው በጥፋት ውሃ ምድርን ለማጥራት ተነሳ እግዚአብሔር መርከብ እንዲሰራ ንህን አዘዘው እርሱና ቤተሰቦቹ ደግሞ ለምድሪቱ ቅሬታ የሚሆኑ ተባእትና አንስታ የሆኑ ጥንድ ጥንድ እንስሶችንም ኣራዊቶችንም እንደየወገኑ እንዲያስገባ በማድረግ እግዚአብሔር በጥፋት ውሃ ምድርን ጎበኛት ያን ጊዜ የነበረው አለም ጴጥሮስም እንደተናገረው በአንደኛ ጴጥሮስ ምዕራፍ ሶስት ላይ በውሃ ጠፋ ይላል እና በውሃ እግዚአብሔር ምድሪቱን አጠፋ ከጥፋት ውሃ በኋላ እግዚአብሔር ሰውን እንደባረከው እናያለን ሲባርከውም የሰው ልብ ከታናሽነቱ ጀምሮ መበላሸቱን ማዕከል በማድረግ ከዚህ በኋላ በቃ ምድርን በውሃ ላላጠፋት ቀስቴን በደመና ላይ ያደርጋለሁ በማለት ይሄ በተለምዶ ሬንቦ የምንለው ወይም ቀስተ ደመና የምንለው ሰማይ ላይ በተለይ በዝናባማ ወቅት እና በአንዳንድ ጊዜዎች ብዙ አይነት ህብረ ቀለማት ይዞ እንደ ባንዲራ በተለይ ከሀገራችን ከኢትዮጵያ ባንዲራ ጋራ ቀጥታ የሚያያዝ ይመስላል እንደዚ አይነት ቅርጽ ያለውና የተለያየ አይነት ህብረ ቀለም ያለው ሬንቦ የምንለው ወይም ደግሞ ቀስተ ደመና የሚባል ቀስተ ደመና በላይ አኖረ እና ቀስተ ደመና ማለት በደመና ላይ የሚሆን እንደ ቀስት ደጋን አይነት የተለያየ ህብረ ቀለም ያለው የእግዚአብሔር ምህረትን ማዕከል ያደረገ ነው በመሰረቱ ከምህረት ጋር ነው የሚገናኘው እሱ ምልክት እና ቀስቴን በደመና አደርጋለው ማለት በጊዜው የነበሩ ሰዎች ፀበ ሲያወርዱና እርቅ ሲያደርጉ የቀስቱን ደጋን በማዞር ወደ ራሳቸው ልክ ወደ እነሱ እንደሚተኮስ ማለት ነው እንደሚወነጨፍ ማለት ነው ያው ቀስት ብዙ ጊዜ እንደዚህ ነው የሚያዘው ተወርዋሪው በዚህ ተይዞ እንግዲህ ደጋኑ እንደዚህ ሆኖ እንዲህ እንደሚወነጨፍ ይታወቃል እና ይሄንን ስናዞረው ሌላ ሰው ልክ እኛ ላይ ሲተኩስ እንደሚሆነው ማለት ነው አዙሮ ሰው መሬት ላይ አስቀምጦ ያኛውም ወገን ወደ ራሱ አዙሮ መሬት ላይ አስቀምጦ ቃል ኪዳን ይደረግ ነበር መሃል ላይ ይደረግ ነበር ያ ማለት ከዚህ በኋላ ሰላም አውርደናል የኔ ቀስተ አይሆንም የሚል ትርጓሜ ነበረው ብለው አንዳንድ ከዚህ ጋር የተያያዘ ታሪክ አጥኚዎች የመጽሐፍ ተርጓሚዎች ይናገራል የሆነ ሆኖ ትርጉሙ ያስማማናል ምንም ችግር የለውም እግዚአብሔር ያው ከምድር ጋር ላይዋጋ እንዲህ ባለ የጥፋት ውሃ ላይዋጋ ቃል መግባቱን እና ቀስቱ በደመና ላይ አድርጎ በቃ ቃል ኪዳን መግባቱን ያሳያል እና ዘፍጥረት ምዕራፍ 8 ቁጥር 21 ላይ እግዚአብሔር በእንዲህ አይነት ሁኔታ ለኖህ ቃል ገባለት ከዚህ በኋላ ምድርን በኋላ ጠፋ አለ ይህን ሲናገር በዚሁ ክፍል እንደምናነበው የሰው ልብ ሐሳብ ከታናሹነቱ ጀምሮ ክፉ ነውና ከዚህ በፊት እንዳደረግኩት ህያዋንን ሁሉ እንደገና አልመታ ምን ቃል በቃል እንደዚህ ነው የተጻፈው እና በቃ ሰው ከታናሽነቱ ጀምሮ እንደዚህ ነው ነው እያለ ያለው ያ ማለትም ማለት ነው በቃ ይሄ ዳዊት መዝሙር 5 በቅንፍ 51 ላይ ኖ በአመፃ ተጸነስኩ እናቴ በኃጢአት ተወለደችኝ እንዳለው የሰው ልጅ ውድቀት ይሄ ከአካባቢው በተኮረጀ ልክ ባልሆነ ነገር ብቻ ወደ የሚመጣ አይደለም በማንነት ውስጥ ያለ መሆኑንም ጭምር ነው የምናውቀውም መጽሐፍ ቅዱስም የሚያሳየን ስለዚህ በቃ ሰው ከታናሽነቱ ጀምሮ ክፉ ነው ልቡ በቃ ተበላሽቷል ስለዚህ በቃ ሀያዋን ፍጥረታትንም ሰውንም ከዚህ በኋላ በእንዲህ አይነት ሁኔታ አልመታም በሚል ሀዘን እግዚአብሔር በቃ የሰው መበላሸት በሚያረጋግጥ ሁኔታ በቃ እንደተበላሸ ቢቀጥልም እግዚአብሔር በእንዲህ አይነት ሁኔታ ምድርን እንደማይዋጋና ፍጥረትን እንደማያጠፋ ሲናገር እናያለን እንግዲህ ያን ዘመን የነበረው ምድር ወይም ደግሞ አለም በውሃ ጠፍቷል ከዚህ በኋላ ግን የምድሪቱ ጥፋት በውሃ እንደማይሆን በታላቅ ትኩሳት የሰማይ ፍጥረት ጭምር እንደሚቀልጥ ቅዱስ ጴጥሮስ ይናገራል ጽድቅ ሚስ አዲስ ሰማይና አዲስ ምድር እስክትመጣ ድረስ እግዚአብሔር በምድሪቱ ላይ ያለው ነገር ይህንን ይመስላል ለማንኛውም በእንዲህ አይነት ሁኔታ የሰዎችን ውድቀት ከልጅነት ጀምሮ ከማንነት ጋር መያያዙን እግዚአብሔር ጠቆመ እና በእንዲህ አይነት ሁኔታ ቀሱን በዳመና በማኖር ቃል ኪዳን በራሱ ገባ እና በጣም የሚገርመኝ ታሪክ ወደ ዘፍጥረት ምዕራፍ ዘጠኝ ቁጥር 21 አንድ ስንመጣ እናየዋለን እግዚአብሔር በእንዲህ አይነት ሁኔታ ምድርን በፍርድ ካጠራ በኋላ ኖህም ከነልጆቹ የእግዚአብሔርን ቡራኬ ተቀብሎ በምድር ላይ መኖር ከጀመረ በኋላ ወይን መትከሉን ወይን ጠጅ መጥመቁን እና ወይን ጠጅ ጠጥቶ ሰክሮ ራቁቱን በልጆቹ ፊት እንዲሁ ሲንበዛበዝ መገኘቱን ይናገራል እና በጣም ነው የሚያሳዝነውም በጣም ነው የሚገርመው እግዚአብሔር እንዴት አይነት ቅዱስ አምላክ እንደሆነ ከሱ በላይ ምስክር ያለ አይመስለኝም እግዚአብሔር ምድርን እንዲህ ባለ ሁኔታ በጭካኔ በፍርድ ጎብኝቷታል በእንዲህ አይነት ፍርድ እግዚአብሔር ምድሪቱን ሲጎበኝ ከተረፉ በመርከብ ውስጥ ሆነው ከተረፉ ጻድቅ ነፍሱን አስጨንቆ በምድር ላይ ኖረ የተባለለት ሰው አንዱ ነው እንግዲህ ከነ ከኖህ አይጠበቅም እንዲ አይነት ስካርና ውድቀት ግን ሰክሮ ወደቀ እና በጣም በሚያሳዝን ሁኔታ የእሱ ውድቀት ለልጁ መረገም ምክንያት ሆነ ምክንያቱም ሀፍረቱን አይቶ በመሳቅ ለወንድሞቹ ሄዶ የተናገረው አንደኛው ልጁ እንደተረገመ ካም እንደተረገመ መጽሐፍ ይናገራል እና ይሄ በጣም አሳዛኝ የሆነ ነገር ነው በጥቅሉ ግን ሰው በቃ ከጸጋ ውጭ የሚታደገው ምንም ነገር እስከማይኖር ድረስ ብልሽቱ ውስጡ እንዳለ ነው የሚያሳየው ጳውሎስ እኮ ሰባት ላይ የምጠላውን አደርጋለ የማልወደውን አደርጋለሁ የመወደውን አላደርግም ያን የማደርገውን አይደለውም በእኔ ውስጥ ያለ ኃጢአት ነው እንጂ ብሎ ሲናገር በሰው ልጅ ማንነት ውስጥ ሰው የማይፈቅደውን እንኳን እንዲያደርግ የሚያደርግ ህሊናው የሚጋፋውን ነገር እንኳን እንዲፈጽም የሚያደርግ ውድቀት አለ ማለት ነው ስለዚህ ሰው ከታናሽነቱ ጀምሮ እስኪ ህፃናትን ተመልከቷቸው በጣም እዚህ ምንም አያቁም የሚባሉ ህፃናት የታየሱስ ኢየሱስ እንግዲህ ህፃን ልጅ ታቅፎ ህፃናት ወደ እኔ ይመጡ ዘንድ አትክልክሏቸው ነው ያልቅ እና እንደነሱ ካልሆናችሁ በቀር ወደ እግዚአብሔር መንግስት አትገቡም ሲልም እንሰማዋለን እና ህፃናት በጣም ተንኮል ያላደገበት ክፋት ያላደገበት ምሳሌ ሆነው እናያቸዋል እና ከዚህ በጣም ተሻግረን ወደ ሰው ስነ ፍጥረትና አጠቃላይ በሰው ውስጥ ወዳለው ነገር ስንመጣ ግን የምናየው ነገር ምንድን ነው ሰው ከልጅነቱ ጀምሮ ውስጡ አለው ታዘባችሁ ታውቃላችሁ አሁን ህፃናት በጣም እዚህ ግቡ የማይባሉት ህፃናት እነሱ ላይ ሌላ ልጅ ቢወለድ በቅናት ጭርጭር ብለው በቃ ከስተው እንደ አንገታቸው ሲረዝም እና በቅናት በቃ ሲንጨረጨሩ ጤናቸው ሲናጋ ጭምር እናያለን በጣም ይገርማል አንድ በጣም ትንሽ ልጅ እንደው አንድ አመት ከምናምን በጣም ትንሽ ህፃን ልጅ እናቱ ሌላ ህፃን የጎረቤት ሊሆን ይችላል ወይም ሌላ ህፃን ታቅፋ ቢመለከት እንዴት አይነት ንዴትና ቁጣ እንደሚታይበት እናያለን ሳሃን ላይ ምግብ ተደረጎ ሁለት ህፃናት እዛና እዚ እንዲመገቡ ቢደረጉ እርስ በርሳቸው ይቦጫጨራሉ። አንዱ የሌላውን ሳሃን ነው የሚያየው ይነጣጠቃል እና ህፃናት ውስጥ ቁጣ እናያለን ያለን እ ለመቦጫጨር እኝ ሲሉ እንደው ጡት ለመንከስ ጭምር የእናቶቻቸውን በቁጣ ጥርሳቸውን ሲነክሱም እናያለን እንግዲህ እዛ ትንሽ የማንነት ውስጥ ቁጣ እናያለን እዛ ትንሽ የማንነት ውስጥ እልህ እናያለን እዛች ትንሽ የማንነት ውስጥ ቅንአት እናያለን እዛች ትንሽ የማንነት ውስጥ ስስት እናያለን ስለዚህ ያው እኮ ነው የሚያድገው ያው ሲያድግ እኮ ነው በሰው ልጅ ህይወት ውስጥ አሁን የምናየውን ድብልቅልቅ ያለ ነገር የሚፈጥረው ምንም እኮ የሚገርም ነገር አይደለም የሰው ልጅ የእግዚአብሔር ጸጋ ያስፈልገዋል ሰው ከታናሽነቱ ጀምሮን የተበላሸው ከፍጥረታችን የቁጣ ልጆች ነበርን እንዳለው ማንነታችን የተመረዘው ከታች ጀምሮ ሰው እንደሱ ሆኖ ወድቋል ሰው እንደሱ ሆኖ ተዋርዷል እንደሱ ነው የእግዚአብሔር ቃል የሚያሳየን ወገኖቼ ስለዚህ የሰው ልጅ ከታናሽነቱ ጀምሮ ስለተመረዘና ስለተበላሸ እግዚአብሔር እንኳን ቃል ገባ በስሙ በራሱ ስም ቀስቱን በደመና ሰማይ ላይ እንኳን አኖረው እንኳን ከዚህ በኋላ ምድርን በእንዲህ አይነት ሁኔታ አልቀጣትም አለ እግዚአብሔር እንኳን ሌላ ትውልድ ኖህም አይተርፍም ነበር ከፍርድ ባመለጠው በኖህ ላይ ጭምር እንደገና ፍርድ ይሆን ነበር በስካር ለገዛ ልጁ መረገም ምክንያት ሲሆን እናየዋለን ሰካራምነት ኃጢአት ነው ምንም ጥርጥር የለው ከዛም ባሻገር ወደ ዘፍጥረት ምዕራፍ 11 ስንመጣ የሰናኦር ሰዎችን ስንፍና ወይም ደግሞ ኃጢአት እንመለከታለን ስማቸውን ማዕከል አድርገው ጡብ ለመስራት ተነሱ እግዚአብሔርን በሚያስከፋ ሁኔታ ለክብራቸው በመነሳት እግዚአብሔርን ሲያስቆጡ እናያለን እግዚአብሔርም የሰናኦር ሰዎች ያደረጉትን አየ ከላይ ወረደ ቋንቋቸውን ደባለቀው እና አሁን በዓለም ላይ ላለው የቋንቋ ልዩነት ሰው እንዲህ ተቧድኖ እዛና የቆመበት ልዩነት ምንጩ ተፈጥሯችን አይደለም ምንጩ አመፅ የወለደው ክፋት የወለደው ውድቀት የወለደው በእግዚአብሔር ላይ በማመፅ የተፈጠረ ማንነት ነው የቋንቋ ልዩነትና መደበላለቅ የሚጀምረው ዘፍጥረት 11 ላይ ነው የሚጀምረው ዘፍጥረት አንድ ላይ አይደለም ሰው ተባሮ ከመጣ በኋላ ወድቆ ከመጣ በኋላ በኖህም ዘመን እግዚአብሔር በፍርድ ምድሪቱን ካጠራ በኋላ ከኖህ የጥፋት ውሃ በኋላ እንደገና ሰው በእግዚአብሔር ላይ ሲያምፅ ግንብ ሲሰራ ስሙን ማዕከል ያደረገ ራሱን የሚያገዝ የአዳም እኮ ችግር በእግዚአብሔር ክብር ላይ መነሳት ነው ሰይጣንም በዛው አይነት ሁኔታ ነው የወደቀው ሰውም ክብሩን ማዕከል ያደረገ ጡብ ነው ሲገነባ የነበረው ስማችንን እስከ ምድር ዳርቻ እናስጠራ በሄድንበት ሁሉ በሚል ስማቸውን ለመትከል በሚያደርጉት ጥረት እግዚአብሔር ደስተኛ አልነበረ ኑ አንዱ ያንዱን ቃል እንዳይሰማ ቋንቋቸውን እንደባልቀው አለ አምላካችን ቋንቋቸውን እንደባለቀው ውሃ ምጣ የተባለው ውሃ ይዞ የሄደ አሸዋ ምጣ የተባለው አሸዋ ይዞ የሄደ ማለት ከገለጠልኝ ብዬ ነው ይህንን የምለው በዝርዝር እንደዚህ አልተጻፈም ግን እንዳይግባቡ አድርጎ ቋንቋቸውን አደበላለቀውና በህብረት ይሰሩት የነበረውን ጡብ መስራት አቃታቸው እና በያቅጣጫው ተበተኑ ዛሬ ዓለም ላይ ላለው የተሽጎረጎረ ማንነት መነሻው ዘፍጥረት አንድ አንድ አይደለም ዘፍጥረት አንድ 26 አይደለም ዘፍጥረት አንድ ከ26 ጀምሮ ያለው ወይም ደግሞ የአዳምና የሔዋን መፈጠር አይደለም ተፈጥሯችን አይደለም መነሻችን አይደለም መንገድ ላይ የተፈጠረ ከዓመፅ ጋር የተያያዘ ሰው ከወደቀ በኋላ ይዞት ወደ ዓለም የፈለሰበት የውድቀት ታሪክ ነው በወደቀ ነገር ነው የምንባለው መነሻው ውድቀት ነው ቋንቋ መግባቢያ ነው ሌላ ምንም ትርጉም የለውም። ሰው ከሰው ጋር የሚግባባበት መሳሪያ ነው በመሰረቱ ከማንነትም ጋር አይገናኝም ሰው ከማንነት ጋር ያያይዘዋል አይገናኝም ማንነታችን ሰው ነው እጅግ የተከበርንን የትኛውንም አይነት ቋንቋ የትኛውን አይነት የመግባቢያ ቋንቋ ይኑረን እሱ አይደለም። ቋንቋ ከቋንቋ አይበልጥምም አያንስምም ይሄ ይታወቃል ወደዚህ ተራ ነገር ውስጥ አልገባ የሆነ ሆኖ ውድቀት መንስኤ በሆነው ውድቀት ውስጥ ነን ያለ ነው እና ሰው በእንደ አይነት ሁኔታ ወደ አለቅና ወደ መለያየት መጣ ዘፍጥረት 11 የሰዎችን በቋንቋ መለያየት አንድ ነገር በህብረት መስራት ወደማይችሉበት ፍርድ መውደቃቸውንና መበተናቸውን እናያለን ከዛ ባሻገር ከዘፍጥረት ፍጥረት ምዕራፍ 13 ጀምሮ እስከ ምዕራፍ 19 29 ድረስ ያለውን ስንመለከት የሰደውም ሰዎችን ኃጢአት እና ኃጢአት ላይ ደርሶ ወንድ ከወንድ ሴት ከሴት ጋር ተፈጥሯችን በማይፈቅደው ለስነ ተዋልዶ በማይሆን ዘርን በማያስቀጥል ጨርሶ እግዚአብሔር በተፈጥሮችን ውስጥ ካስቀመጠው ለዚህ ከሚሆነው የተፈጥሮ አካል ውጪ በሆነ እጅግ በጣም በተዋረደ ማንነት ሰው ዘቀጠ እና ይሄንን በማንሳት ሐዋርያው ቅዱስ ጳውሎስ በሮሜ ምራፍ 1 ከቁጥር 18 ጀምሮ እውነትን በአመፃ የሚከለክሉ በኃጢአተኝነታቸውና በአመፃቸው ላይ እግዚአብሔር ቁጣ ከላይ ይገለጣል እንደ እግዚአብሔር አርአያ የተፈጠረው ማንነታቸውን አራት እግር ባላቸው እንስሶች መልክ መስለው ለወጡት የማይገባውን እንዲያደርጉ ለሚያይረባ ይምሮ ለሚያስነውር ምኞት አሳልፈው ሰጣቸው ምንዝር ሞላባቸው ሴሰኞች ሆኑ አሾክሾፊዎች ሆኑ ነፍሰ ገዳዮች ሆኑ በጣም የሚገርም አይነት እጅግ በጣም የሰው ልጆችን ህይወት ጭምልቅልቅ ያደረገ አደጋ ውስጥ ሰው እንደወደቀ የዚያም ውድቀት ምክንያት እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን እና የዓለማክበርና መስገን ምክንያት እንደሆነ ይናገራል ስለዚህ ይህም የሚያሳየን የሰው ልጅ በኃጢአት ምን ያህል እየዘቀጠ እንደመጣ እንደ ባላይምሮ ወደማያስብበት ማንነት እንደወረደ እጅግ በጣም ኃጢአት ማደጉን ነው የሚያሳየን በዚሁ ክፍል የሰዶም ሰዎች ግን ክፎችና በእግዚአብሔር ፊት እጅግ ኃጢአተኞች ነበሩ ተብሎ ተጽፏል እና በጣም የሚያሳዝን ውድቀት በሰው ልጅ ህይወት ውስጥ እየታየ መጣ ሰው ሙሉ ለሙሉ መበላሸቱን ነው የምናየው ተፈጥሮን የመለወጥ እንደ እግዚአብሔር አምሳሌ የተፈጠረው ማንነት አሳልፎ አራት እግር ባላቸው እንስሶች መልክ የመለወጥ እንደዚህ አይነት የተፈጠሩ ፍጥረታትን ወደ ማምለክ እንስሶችን ወደ ማምለክ አራዊትን ወደ ማምለክ በእንስሳ በአራዊት በስነካዋክብት በፍጥረቶች ቅርጽ የተሰሩ ነገሮችን ወደ ማምለክ እና ጨርሶ ተፈጥሮን ወደ መካድ ወንድ እንደ ወንድ ራሱ መቀበል ወደ አለመቻል ሴቶች እንደ ሴት ራሳቸው መቀበል አለመቻል ተፈጥሯዊ የሆነ እግዚአብሔር ለበረከት ትውልድ እንዲቀጥል ደግሞ ጤናማ በሆነ ደስታ ውስጥ ባለ እርካታ እግዚአብሔርንም አክብረው ትውልድንም አስቀጥሎ መኖር የሚያስችል ጤነኛ የሆነ እግዚአብሔር ለክብራችን የሚስማማ ለማንነታችን የሚመጥን ተፈጥሯዊ ማንነት ሰጥቶ ሰው ጨርሶ መስመር ለቆ እጅግ በሚያሳዝን አይነት ውድቀትና ቅሌት ውስጥ ለእግዚአብሔር ቁጣና ፍርድ ተላላፊ ሆነ እግዚአብሔር ያን ትውልድ ሰዶምና ገሞራን ከተማይቱን እንዲህ እንደቂጣ በመገልበጥ ዲንና እሳት ከላይ በማውረድ ድንጋይ ጭምር በመጣል ምድሪቱን እንዴት አርጎ እንደገለበጣት እናያለን በጣም የእግዚአብሔርን ቁጣ የሚያስነሳ ርኩሰት በምድር ላይ እየሆነ መጣ እና ከዛም ባሻገር እንግዲህ የዘፍጥረትን መጽሐፍ ስናይ የዮሴፍ ወንድሞች የያይቆብ ልጆች በገዛ ወንድማቸው በዮሴፍ ላይ እንዴት እንደተነሱ እንዴት ተመቅኝተው ደብድበው ቀበረው ጉድጓድ ውስጥ እንደጣሉት በኋላም እናተርፍበታለን ብለው በይሁዳ ምክር ለምድያም ነጋዴዎች እንዴት እንደሸጡት ወንድማቸውን ከሸጡ በኋላ ፍየል አርደው ከሱ የገፈፉትን ልብስ በፍየል ደም ነክረው እንጂ አውሬ በልቶታል መሰለን ይኸው የልጅህን ልብስ አገኘ ነው በማለት አባትየው አይኑ በንባ ቅጭም እስኪል ድረስ እስኪፈዝ ድረስ ዘመኑ ሙሉ እስኪያለቅስ ድረስ እጅግ በጣም ከፍተው በጣም በጣም ከፍተው የገዛ ወንድማቸውን አሳልፈው ሸጡት ወደ ግብፅ ወረደ ዮሴፍ እና ከዛ ጋር ተያይዞ እግዚአብሔር ስላልጣለው ዮሴፍ በግብፅ የነበረው ስፍራ የያይቆብ ልጆች በረሃብ ዘመን እንጀራ ፍለጋ ስንዴ ፍለጋ እንዴት ወደ ግብፅ እንደወረዱ ከዛ ጋር ተያይዞ ዮሴፍን የማያውቅ ሌላ ንጉሥ በግብፅ ላይ መንገሱን ከዛ የታሪክ መጀመሪያ በመነሳት ለ 30 ዓመት የህዝብ በባርነት ቀንበር መማቀቁንና እግዚአብሔር ራሱ ጣልቃ ገብቶ በሙሴ አማካኝነት ያንን ህዝብ ከባርነት ቤት ማውጣቱን የዘፍጥረት መጽሐፍ ያሳየናል እንግዲህ ጠቅለል ባለመልኩ ኦሪ ዘፍጥረትን ስንመለከት የምናየው ነገር የሰው ልጅ በዘፍጥረት ምዕራፍ ሶስት ላይ ከታየው የመጀመሪያ የውድቀት ምዕራፍ አንስቶ እንዴት ኃጢአት በኃጢአት ላይ እየተደረተ እየተደረበ ሰው እየወደቀ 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 አሁን ወዳለው ደረጃ እንደደረሰ እና በሰው ልጅ ህይወት ውስጥ የሚታየው ውድቀት ከታናሽ ጀምሮ ላይ ድረስ የሚታየው ውድቀት ሰው ብሽቅቅጥ ማለቱ በተለያየ አይነት እርኩሰት መጨመላለቁ እንኳን ለእግዚአብሔር ለራሱ መሆን አለመቻሉ እጅግ የሚያሳዝን የውድቀት መልክ እንደሆነና እግዚአብሔር ለዚህ የወደቀ ማንነት መፍትሄ ካላመጣ ሰው በምንም ታምር የሚተርፍ ሆኖ እንዳልተገኘ ነው የምናየው ስለዚህ ስለእኛ ስለሰዎች እኛን ስለ ማዳን ከሰማያት ወረደ የሚለውን እውነት ስናይ በዚህ ሁሉ ድካም አሁን ባልዘረዘርነው ችግር ውስጥ እንኳ ላለው የሰው ልጅ እግዚአብሔር መፍትሄ ማምጣቱን ይሄ መፍትሄ ከአርያም ወይም ከሰማይ መምጣቱን ከሰማይ ከመጣው ከሰማይ ከወረደው በቀር ይሄንን እንቆቅልሽ የሚፈታ ማንም አለመገኘቱን የምናስተውልበት እውነት ነው እና እንዲሁ ቆንጸል አድርገን ደህንነት የሚባለውን ነገር እንደው ትንሽ የሃይማኖት ትምህርት ብቻ አድርገን እንዳናስበው በእውነት ለምንድነው የምንማረው ይሄንን ትምህርት ቢሆን እኛ ኦርቶዶክሳውያን ይሆንን ወይም ደግሞ ትክክለኛውን የሃይማኖት ትምህርት በናትናቴዎስ በነቄርሎስ በቀደሙት ጤናማ አባቶች እና ከዛም ባሻገር ደግሞ በተለያዩ ጉባያት እውነተኛ የሆኑ አባቶች በደንብ ነው የሃይማኖታችን ልክ የትምህርታችን ወሰን ብለው ድንበር ማኖራቸውን ለማሳየት ብቻ አይደለም በመሰረቱ ያው እኛ ያልጀመርነው ነው ከዚህ በፊት ይህን ትምህርት ስንማር ደጋግሜ እንዳስታወስኳችሁ የዚህ የክርስትና ትምህርት መጀመሪያዎቹ እኛ ስላልሆን እኛም ተምረን እና ከላይ ተቀብለን ጥርት ያለውን ይዘን የቆምን እንደመሆናችን መጠን ልክ ነው ትክክለኞቹ እውነተኞቹ ከሐዋርያት ጀምሮ ያስቀመጡትን ጤናማ የሃይማኖት ትምህርት በዚያው መጠን መማር መጀመራችን ልክ ነው ግን ወገኖቼ ይሄን ትክክለኛ ማንነታችንን ተረድተን እግዚአብሔር ለእኛ ያዘጋጀውን መፍትሄ በመቀበል ከእግዚአብሔር ጋር ያለንን ግንኙነት ለማስተካከልና ለሰው ልጅ በሚመጥን ክብር እግዚአብሔር እኛን ባየልን ለእኛ ባለው ክብር መጠን ለመኖር ካልሆነ ምን ዋጋለሁ የሃይማኖት ምህርት መማሩ ወንጌላትን መማሩ ምን አለው ሰውን ከአውሬነት ሰውን እንደ እንስሳ ከመሆን ካልታደገው መዝሙረኛው ዳዊት ሰው ክቡር ነበር ግን እንደ እንስሳ ሆነ ልብ እንደሌላቸው እንደ ፈረሶችና እንደ በቅሎዎችም አትሆኑ ይላል እና እንደ እንስሳ እንደ እንደሆኑ እንደማያገናዝሙ ነገር እንደማይታያቸው ከሚታየው ነገር ጀርባ ማሰብ እንደማይችሉ እንስሶች እስከ መሆን ድረስ ሰው ከተዋረደ በእውነት ከእግዚአብሔር ምህረት ውጪ ሰውን የሚታደገው የለም በእውነት ምድራችንን እግዚአብሔር ይጎብኛት ችግሮችን ከዚህ ጋር እየይዘን ለወደቀው ሁሉ መራራትና መጸለይ ያለብን ሰዎች በዚህ ብርሃን ከጨለማ እንዲወጡም መጸለይም ሆነ ይህን እውነት ማካፈል ያስፈልገናል ስለዚህ ውድቀቱ ሁለንተናዊ ነው እግዚአብሔር ያዘጋጀው መድኃኒት ለሁላችንም ነው ከዚያ ውጪ ሰው አይትርፍም እግዚአብሔር በእውነት እንዲባለ ሁኔታ ልጁን በመላክ ሊያድነን ስለከፈለ ዋጋ ክብር ይግባው ምስጋና ይድረሰው እግዚአብሔርን በጌታችን በኢየሱስ ክርስቶስ እናከብረዋለን በእውነት እኛን ስለማዳን ስለ ሰው ልጆች ደህንነት ከሰማይ ሰማያት ወረደ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ የሚለውን ትምህርት እየተማርን ነው እንግዲህ በዚህ ሁሉ የውድቀት ታሪክ ምክንያት መድኃኒት ሰው ያስፈልገዋል ነው በጥቅሉ የመጀመሪያው ሀረግ ላይንን ያለ ነው እንግዲህ አንቀጽ አምስት የትምህርት ሃይማኖት አምስተኛዋ አንቀጽ ለሁለት ከፍለን ነው ምናያት የመጀመሪያው ያው መድኃኒት ከሰማይ መምጣቱን ሰውን የሚያድን ከሰማይ መምጣቱን የሚያሳይ ነው በመንፈስ ቅዱስ ግብር ፈጽሞ ሰው ሆነ የሚለውን ደግሞ እንመለከታለን እግዚአብሔር ጸጋ ይብዛላችሁ አሁንም እግዚአብሔር በመልካም ነገር ሁሉ እኛንና ምድራችንን ይጎብኝ በእውነት ፋውስ ለሰው ልጆች ሁሉ ነው መመኘት ያለብን መጸለይ ያለብን መዳን ያለበት ሰው ሁሉ ነው ነጭ የለ ጥቁር የለ አማራ ትግሬ ኦሮሞ ወላይታ ኩናማ ኩልኮንታ የሚባል ነገር የለም እግዚአብሔር ለሰው ሁሉ መፍትሄ አዘጋጅቷል ለሁላችንም የሚሆነው መድኃኒት በእውነት ትውልዱን በመፈወስ ምድራችንን ከመከራና ከልዩ ልዩ አስጨናቂ ነገር ይታደጋት ጸጋው በእምነት ያቁማችሁ ቀጣዩን በሚቀጥለው ክፍለ ጊዜ እንማራለን ወስባል እግዚአብሔር 啊。Oh. Oh.